የኒጀር ምርጫ እንግዲህ 44.25 ተሸናፊው የቀድሞ ፕሬዝዳንት የነበሩትና በኋላ በኩዴታ ከስልጣን የተነሱ 3 አመት ስልጣን ካስተዳደሩ በኋላ ኩዴታ የተነሱት ኡስማኒ ተቃውሞ በርግጥ አሁን ደግሞ በዋና ከተማው ያለው ተቃውሞ የእሳቸው ደጋፊ ከፖሊስ ጋር ትልቅ ግጭት ውስጥ ገብቷል። ዋና ጉዳይ ደግሞ ኮሚሽኑ ያወጣውን ማንሳት ይችላል። እንግዲህ ኮሚሽኑ የሚለው 55.75% የሀገሪቱ ፕሬዝዳንት የመሐመድ ባዙም ገዢ ፓርቲ እንዳሸነፉ ነው። እንግዲህ ከዚህ ጋር ተያይዞ የሀገሪቱ ፖሊስ በዋና ከተማና ሌሎች ደግሞ ሁለተኛ ሶስተኛ ከተማ በሚባሉት አካባቢ ከተማ ውስጥ ትላልቅ ነውጦች የከተማ ግርግሮች ተነስተዋል። እንግዲህ ከዚህ ጋር ተያይዞ አልጀዚራም አንድ ዘገባ በሰፊው አቅርቦ ነበር። በተለይ ደግሞ የሳሃልንም ቀጠና ተንተርሶ የሚጠው ችግሮች አሉ። በሳሃል ላይ የሚነሱ አሁን የቻድን ማንሳት እንችላለን፣ የመካከለኛውን ሴንትራል አፍሪካን ማንሳት እንችላለን፣ የቡርኪና ፋሶ፣ በተለይ ደግሞ ይሄ ሳሃል ኤሪያ የምትሆን አጠቃላይ እንደው ኒጀር ዛሬ ምክንያታችን ሆነች እንጂ የምርጫውን ጉዳይ አንስተን ሌላውንም ለማንሳት ችግሩ የተባባሰ ነው። አሁን ከኒጀር ምርጫ ጋር የተያያዘም ብቻ አይደለም። የኒጀር ምርጫ ሌሎች አፍሪካ ሀገሮች ላይ እንደሚታዩት በሙስና የተጨማለቀ ውስጥ አለመግባባቱን ማንሳት ይቻላል። የላክ ኦፍ ኢኮኖሚው በሀገሪቱ ስር የሰደደ ድህነትም ማንሳት ይቻላል። እንግዲህ ሪፖርቶች እንደሚሉት ኒጀር የውስጥ አቅሟ ወይም ደግሞ ያልወጣ ሀብቷ በጣም ሰፊ እንደሆነ ትልቅ እንደሆነ ነገር ግን ያለማችን እንደ ሀገር ነው እንዳልከው ነው። እንግዲህ ኒጀር ምርጫ አድርጋለች። አፍሪካ ውስጥ ምርጫ ተደርጎ ደግሞ ከምርጫ ማግስት በኋላ ሰው በሰላም ቡና ለመጠጣት ወክም ያደርግባቸው አጋጣሚዎች አናሳ ናቸው። ይሄ እንግዲህ ኒጀር ሳህል ቀጠና ውስጥ እንደመገኘቷ ደግሞ ከሌሎች አፍሪካ ሀገራት በበለጠ ሳህል ቀጠና የኖረ ነባር ችግር ያለበት አካባቢ እንደመሆኑ መሰል ውስጣዊ አለመረጋጋቶች እየሰፉ ሲሄዱ ወይም ደግሞ አስፈሪ ነው የሚሆኑት ምርጫ ይዟቸው የሚመጣ ክራይሲሶች በነበረው ላይ በእንቅርት ላይ ጆሮ ደግፍ የሚባል አይነት የከረመ ችግር ላይ ይዞት የሚመጣው ተግዳሮት ስላለ ነው አሁን ትኩረት የምናደርገው። የሳህል ቀጠና እንግዲህ እንደምናውቀው በዓለማችን በጣም አስከፊ የሚባለው የሁማኒታሪያን ክራይሲስ ያለበት አካባቢ ነው። ምናልባትም ከየመን ጋር የምናመሳስለው እነኚህ ሁለት ትልልቅ የሚባሉ ክራይሲሶች ናቸው በዓለማችን። የዛኑ ያህል ግን ትኩረትም የተነፈገ ነው ይባላል የሳህል ቀጠና ችግር። እንግዲህ የሳህል ቀጠና በተለይ ማዕከላዊ የሳህል እስከ ሱዳን ድረስ የሚመጣ ነው። ነገር ግን ማዕከላዊ የሳህል ሪጅን የሚባለው ላይ እንግዲህ የሚያካትታቸውን ሀገራቶች እንኳን ብናይ አሁን መነሻችን የሆነችው ኒጀር አለች፣ ቻድ፣ ማሊ፣ ቡርኪና ፋሶ እንደዚሁም ሞሪታኒያ የሚገኙበት ከምዕራብ አፍሪካ እስከ ሱዳን ያለው እስከ ሱዳን የሚሄድ ክልል ነው። እንግዲህ በውስጡም በርካታ ዜጎች የሚኖሩበት ነው። ነገር ግን እንግዲህ ይህ አካባቢ ለረጅም ጊዜ በዘለቀ የእርስ በርስ ግጭት ውስጥ የከረመ ነው። እንደዚሁም ደግሞ ተፈጥሯዊ ችግሮችም ያሉባቸው ናቸው። የአካባቢውን ችግር እንደዚሁ እንደው በሶስት እንኳን ከፍለን እንየው ብንል መነሻውን በየሀገራቱ ያሉ የማይኖሪቲን ጥያቄዎች አሉ፣ እነሱ የሚያነሷቸው የአርምድ ኮንፍሊክቶች አሉ። ከዛ ባለፈ ደግሞ አሁን እንዳነሳ ነው አካባቢው የለምነት ችግር ያለበትና በረሃማነት በእጅጉ የተስፋፋበት ነው። ተደጋጋሚ የሆኑ የአየር ንብረት ለውጥም ዓለም አቀፉ የአየር ንብረት ለውጥ ቀውስም ከፍተኛ ጉዳትና ችግር ከሚያስከትልባቸው አካባቢዎች በቀዳሚነት የሚጠቀስ አካባቢ ነው። ሌላው እንግዲህ በአካባቢው ያለው የምዕራባውያን ፍላጎት እና እነኛን አካባቢዎች ትኩረት አድርጎ የመንቀሳቀስ ሁኔታ አካባቢው እንዳይረጋጋ ድምር ችግር ሆነው እነዚህ ችግሮች ለረጅም ጊዜ በቀጠናው ያለውን የሰብአዊ ቀውስ የከፋ እንዳደረገው ነው የሚነሳው። ቁጥሮችን ለማንሳት ያህል እንግዲህ ባለፉት ሁለት ዓመታት ማለትም ከ2018 እስከ 2020 የነበረውን ሁኔታ እንኳን ብናይ በቀጠናው ከእዛው የሀገር ውስጥ ፍልሰት በምንለው እንኳን ከ70 ሺህ
ከነበረበት 70 ሺህ ወደ 1.5 ሚሊዮን አድጓል ነው የሚባለው። የስደት ቁጥር በጣም ከፍተኛው ቁጥር ነው። ይሄ እንግዲህ የተባበሩት መንግስታት ድርጅት ሪፖርት ነው። እዚህ ላይ እንግዲህ ከአካባቢው ደግሞ ወጥተው ወደ ሌሎች ባህር አቋርጠው ተሻግረው በጥገኝነት ያሉ በጥገኝነት ጥያቄ ውስጥ ያሉ እንደዚሁም በስደተኝነት ያሉ ዜጎችን ብናይ ደግሞ በዚሁ ጊዜ ያለ መረጃ ነው ማነሳው እስከ 300 ሺህ የሚደርሱ መሆናቸውን እናያለን። እናም ይህ በተለይ በማሊ፣ ቡርኪና ፋሶ እና ኒጀር በዋናነት የሚጋሩት ችግር ነው ማለት እንችላለን። እዛውስ ኒጀር፣ ሞሪታኒያም አለች። እንግዲህ በእነዚህ ሶስት ሀገራት ችግሩ በዋናነት የከፋ ቢሆንም ማለት ነው ከ13 ሚሊዮን በላይ ዜጎች ከዚህ ውስጥ 5 ሚሊዮን የሚሆኑ ህፃናትን ጨምሮ ማለት ነው በአፋጣኝ የሰብአዊ እርዳታ ውስጥ እንደሚገኙም ነው መረጃዎች የሚያመለክቱት። ተጨማሪ 6 ሚሊዮን ዜጎች ደግሞ እንደዚሁ ወደ አስከፊ ወደ ሆነ ኤክስትሪም ፖቨርቲ ወደ ምንለው የደህነት አይነት የደህነት አዘቅት ውስጥ እየገቡ መሆናቸውን መረጃዎች ያሳያሉ። እንግዲህ ይህ አካባቢ አሁን በመናነሳው ችግር በጅጉ የተወጠረ ከመሆኑ ጋር ተያይዞ እንደዚህ አይነት ውስጣዊ የሀገራት ችግር ደግሞ ችግሩን ያባባሰው ነው የሚሄደው። በሶስተኛነት ያነሳ ነው የዚህ የምዕራብ ዓለሙ ሀገራት ያን አካባቢ ትኩረት የማድረጋቸው ጉዳይ በተለይ ከቅኝ ግዛት ጋር ያለውን ነገር ማንሳት እንችላለን። ፈረንሳይ እንግዲህ በአካባቢው በተለይ የዚህ የጂሃዲስቶች እንቅስቃሴ በሰፊው የሚስተዋልበት እንደመሆኑ እሱን ለመከላከል በሚል ጦሯን አስፍራለች። 5000 ያህል ወታደሮች አሁን እንደውም ከዛም ያለፈ ቁጥር እንደሆነ የሚነሳ አለ። እየሞቱ በርካታ ጥቃቶችን እንሰማለን። ልክ ነው እንዳልከው እና እነኚህ ሁኔታዎች አሜሪካም እንደዚሁም ቤልጅየምም የምናነሳቸው ሌሎች ሀገራት አሉ የአካባቢው ላይ ይህንን የጂሃዲስቶች እንቅስቃሴ ለመቆጣጠር በሚል ጦራቸውን ያሰፈሩ ማለት ነው። እነዚህ እንግዲህ ድርብ ችግር ሆነዋል ማለት ነው። አካባቢው ከተነሱት ችግሮች በላይ ወይም ከተነሱት ችግሮች ደግሞ በተጨማሪ እነዚህም ችግሮች አሉ። በተለይ ደግሞ እንዳልሽው የምዕራባውያን ተጽዕኖ በአካባቢው ላይ ማለት ነው። ግን ከዛ በፊት እንደው ሁለት ነገር ላንሳ። በርካታ ጉዳዮችን አስተሻሉ ብርስ እና የሴቭ ዘ ችልድረን በቅርቡ ያወጣውን ሪፖርት ማየት እንችላለን። በአካባቢው ላይ ያሉትን የህፃናት ጉዳትን እንግዲህ ካለው የድህነት ካለው አካባቢው ላይ የሚከሰተው ትልቅ ጥፋት በተጨማሪ ደግሞ የህፃናትን እንኳን ለይቶ ያወጣው ሴቭ ዘ ችልድረን በኒጀር፣ በቡርኪና ፋሶ፣ በቻድ እና በአጠቃላይ በሳህል ክልል የሚሞተው ህፃናት ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑም ይህንንም ለዓለም አቀፉ ማህበረሰብም ጥሪ አቅርቧል። በተለይ ደግሞ የህፃናትን ሞት ከመታደግ አንጻር በአካባቢው ላይ በጣም እየጨመረ የመጣው የህፃናት ሞት እንግዲህ አሳስቦኛል ነው የሚለው። ይሄ የኒጀር ላይ ቅድም ምርጫ ላይ እንዳነሳ ነው ምርጫ ዋናው ፑሽ ፋክተር ነው መቼም የህፃናት ሞት ስትል የድህነቱ ስትል ካልተሰራ ካለማ እነዚህ ነገሮች እየተባባሱ ነው። እንደገና ደግሞ ያነሳሽው አለ በተለይ ደግሞ ታጣቂዎች በአካባቢው ላይ የሚንቀሳቀሱ ሃይማኖትን ጎሳን ምክንያት አድርገው የተመሰረቱ ድርጅቶች አሉ አንጃ የፈጠሩ። ከዚህ አንጻር የዛ አካባቢ የሚኖረውን ህይወት ወደ ባሰ ችግር እያመጣው ነው። በዛ ላይ ደግሞ አካባቢው እንደተባለው ከፍተኛ ችግር ተፈጥሯዊ ችግር ያለበት ነው። ምናልባት ኒጀር ቀደም እንዳለው ትልቋ ሀብታም ሀገር ልትሆን የሚችል ብታወጣበት ብትጠቀምበት እንደሚባለ ሆኖ ሳለ ግን በአይን የሚታየው ነገር ትልቅ የሰሃራ በረሃን የሸፈነ አካባቢ ከመሆኑ አንጻር ይሄ የሳህል ቀጠና የምንለው ምዕራብ አፍሪካ ጫፍ ጀምረሽ እስከ ምስራቅ አፍሪካ ሱዳን ድረስ ስትሄጂ እልም ያለ በረሃ ነው። ከዛ አንጻር ውሃ አካባቢው ላይ የለም። የምግብ አቅርቦት የተፈለገውን ያህል አይመጣም እና ሴቭ ዘ ችግር ሰራሽ ያለው ነው ችግር በራሱ ትልቅ ነው። ይሄ ተፈጥሯዊ ችግሩ ለራሱ እንኳን ሰው ሰራሽ ችግሩ ታክሎበት አይደለም እና ከዚህ አንጻር የህፃናት ሞት በጣም እያሳሰበ ይመጥተዋል ብሏል። እንደው አንቺ ካነሳሹ በተጨማሪ ለማንሳት ፈልጌ ነው ኢንተርናሽናል ኮሚትመንት ቱ ደ ሳህል G5 የሚባለውን ስብሰባ ነው በ2020 ስብሰባ ነበረው። በተለይ ደግሞ ቀደም እንዳልነው የፈረንሳይ በቀጠናው ላይ ያላት ፍላጎትና አካባቢውን በሙሉ ቁጥጥር ስር አድርጋ የምትቆየው ጉዳይ የአካባቢውን ጉዳይ ሽብርተኝነት ጥቃት የአየር ጸባይ ያመጣውን ችግር ድህነትን በተመለከተ ያለው ችግር እንዳለ ሆኖ በነጮች ወይም ደግሞ በምዕራባውያኖች እጅ መርዘም የሚመጣ ችግርም
ትልቅ ነው ነው የሚሉት እንግዲህ ትንታኔዎችና የሚወጡ ሪፖርቶች። አሁን ይሄ ተፈጥሮ ከምንለው የአካባቢው የሽብር ጥቃት፣ የአየር ጸባይ እንዲሁም ደግሞ ድህነቱ ለራሱ ካመጣው በላይ ደግሞ የፈረንሳይ ቤንዚን መርጨት ወይም ደግሞ የምዕራባውያን በአካባቢው ላይ የሚፈልጉትን ለማምጣት የሚያደርጉት ትግል ይበልጥ ነው። ወደ ቅኝ ግዛት እንምጣና አንድ ነገር አንስቼ ልስጥሽ። የቅኝ ግዛትን ጉዳይ ካነሳን እንግዲህ በአፍሪካ ላይ ሁለት ሀገሮች በትልቁ እንደገዙ ይታወቃል፣ እንግሊዝና ፈረንሳይ። የእንግሊዝን ስናነሳ ያው ከፋፍለ ግዛ ፖሊሲዋ በአፍሪካ ላይ ምን ያህል ተጽዕኖ ስቲል ያልለቀቀ ያልተቀረፈ ችግር እንደመጣብን እናውቃለን። የፈረንሳይ ደግሞ እንግሊዝ ይህን ችግር ጥላ ብታልፍም ይላሉ፣ ግን ለቃ ሄዳለች። ችግሩ ቢመጣም ለቃ ሄዳለች እንግሊዝ። ኢቭን ሀገራቶችን ይሄ በኮመንዌልዝ አንድ አድርጎ የጋራ ህብረት ፈጥራለች። ፈረንሳይም አላት በእርግጥ የቋንቋ ተናጋሪ ህብረት። ግን ፈረንሳይ ምንም እንኳን ፈረንሳይ የተገዙት ፈረንሳይ ባህሏን ካልቸሯን ሰጥታ ስለምገዛቸው ቢወደዱም ስቲል ግን ከአፍሪካ ፈረንሳይ መላቅ አልቻለችም የሚባለው። በተለይ ደግሞ ኤስቲሜት የሚደረገው እስከ 500 ሚሊዮን ዩሮ ከአፍሪካ ጃዙር እንደምትወስድ ነው ፈረንሳይ። እና እስካሁን የፈረንሳይ የጃዙር ቅኝ ግዛቷ እንዳልተላቀቀ ብዙዎቹ የአፍሪካ ፕሬዚዳንቶች ከስልጣን ሲነሱ ለምንድን ነው ወደ ፈረንሳይ ወደ ፓሪስ የሚሰደዱት? ወይም ደግሞ ፓሪስ ለምንድን ነው የምትቀበላቸው? የነበሩት እና ለምንድን ነው የምትቀበላቸው? ኢቨን በፈረንሳይ ውስጥ የሚገኙ ባንኮች ውስጥ ያላቸው ከአፍሪካ የተዘረፉ ገንዘቦችን የአፍሪካ ሀገራትን እንግዲህ አሁን የወጣ ፖሊስ አለ ከዛ ጋር አንጻር ትልቅ ችግር ያደረሰም ነው ይባላል። ይሄ ቅኝ ግዛቱ ትናንት የቀረው ያ እንግዲህ ይህንንም ለመከላከል በተለይ ደግሞ አፍሪካዊ ችግሮችን በአፍሪካዊ እሳቤ መምራትና አልባት ማምጣት የሚል ይሄ በተለይም ኤዩ ከቅርብ ጊዜ ወዲህ የሚያቀነቅነው በእርግጥ በፓን አፍሪካኒዝም ጀምሮ በነበረው በፓን አፍሪካኒዝም መስራቾች ጀምሮ የነበረ እንቅስቃሴ ነው። አሁንም ደግሞ ኤዩ እንደ አንድ የኢንስቲትዩሽኑ መርህ አድርጎ የሚንቀሳቀስበት ጉዳይ አለ። በዚህ ላይ እንግዲህ የሳህል ቀጠና ችግርን ለመቅረፍ በራሱ በአባል ሀገራቱ የጋራ ጥምር ኃይል የሚመራ ግብረ ኃይል አቋቁሞ ይንቀሳቀሳል። ግን ያን ያህል እንደታሰበለት ውጤታማ ነው ማለት የሚቻል አይደለም። ወደ ኒጀር ምርጫ እንመለስና ኒጀር እንግዲህ አሁን ከዚህ ከሳህል ክራይሲስ ጋር አንድ ላይ ማያይዘን ያነሳ ነው ምርጫው። እንደዚህ አይነት ምርጫዎች እንግዲህ ምርጫ በራሱ ማድረግ አንድ የዲሞክራሲ ልምምድ ነው። ነገር ግን ከምርጫ ውጤት በኋላ ስልጣንን በሰላማዊ መንገድ መረካከብ የሚባል ነገር ደግሞ አለ። እሱ ላይ ስኬታማ አይደለችም አፍሪካ እንደ አህጉር በነበረው ልምምድ። አሁን ይሄ ነገር የሚቀጥል ከሆነ በተለይ እንደ ሳህል ባሉ ተደራራቢ ችግር ባለባቸው ቀጠና ውስጥ ያሉ ሀገራት ላይ ደግሞ ምን ያህል የከፋ እንደሚሆን ለማንሳት ፈልገን ነው። እንግዲህ ይሄ ሁለተኛ ዙር ምርጫ ነው አሁን የማህሙድ ባዙሙ አሸናፊ መሆናቸው የታወጀበት ምርጫ። የመጀመሪያው ዙር ምርጫ ላይም ያው እንግዲህ በሳቸው አብላጫ ድምጽ አሸናፊነት ነው የተጠናቀቀው። ነገር ግን ከዛ ምርጫ በኋላ የታጣቂዎች ባደረሱት ጉዳት የሲቪሊያን እና ወታደሮችን ታርጌት ያደረገ ጥቃት ነበረ። እንግዲህ የውጭ ኃይሎች የተለያየ ዓላማ ያላቸው ኃይሎች የሚንቀሳቀሱበት አካባቢ ሲሆን እንደ ሀገርም ውስጣዊ ነገርን የማስጠበቅ ጉዳይ ይጠበቃል። ምክንያቱም እንደዚህ አይነት አጋጣሚዎችን የመጠቀሙ ነገር በስፋት ስላለ ማለት ነው። ስለዚህ ያን የሚሆነው ይሄ ነው። የመጀመሪያው ዙር ምርጫ እንደተጠናቀቀ ወደ 100 የሚጠጉ በነገራችን ላይ የሶስት ቀን ብሔራዊ አዋጅ እስከማወጅ የደረሰችበት አጋጣሚ ነው ይሄ አጋጣሚ። በተለይም በሁለት መንደሮች ላይ በሞተር ሳይክል ቀጥታ ገብተው ነው ንጹሃን ላይ ጭፍጨፋ ያደረሱት እነኚህ ጂሃዲስቶች ማለት ነው ታጣቂዎቹ። እና ይሄ ምርጫን ተከትሎ የመጣው አሁን በመጀመሪያው ዙር ውጤት የመጡ ቀውሶችን ነው ለማንሳት የሞከርኩት። አሁን ላይ ደግሞ የማህሙድ ባዙምን አሸናፊነት መታወች ተከትሎ በእጩ ሆነው የቀረቡት ከዛው ከገዢ ፓርቲ እጩ ሆነው የቀረቡት አስቀድሞ በፕሬዚደንትነት አንተ እንዳልከው ያገለገሉት የማህሙድ ኦስማኔ ቅሬታ ማቅረባቸውን ተከትሎ በእርግጥ ቦርዱ ቅሬታቸው ላይ ምንም ያለው ነገር የለም እስካሁን በግልጽ። ተቃዋሚዎቻቸው ግን ኦልሬዲ አደባባይ ወጥተዋል። ጎማ በማቃጠል ከፖሊስ ጋር ግጭት ውስጥ በመግባት እንደዚሁም ንብረት እያወደሙ ተቋማት የማቃጠል አይነት እንቅስቃሴ ውስጥ እየገቡ ነው ያሉት። ረቡዕ ዕለት ደግሞ በዋና ከተማዋ የማዕከላዊ የገበያ ስፍራ ላይ ከበድ ያለ ተቃውሞ ነበረ ተቀስቅሶ የነበረው። ሰልፈኞች ወደ ፖሊስ ድንጋይ እስከ መወርወር ደርሰዋል። ፖሊስም አስለቃሽ ጭስ በትኖ ነበርና
ይሄ ሁኔታ የትንሽ የተባባሰ መሄድ ከሆነና ልባት ማያገኝ ከሆነ ገና እንግዲህ በህገ መንግስታዊ ትርጉም በሚሰጠው ምክር ቤት ምርጫው ያው የሳቸው አሸናፊነት ይታወጅ እንጂ ውጤቱ ገና ማረጋገጫ አልተሰጠውም። ነገር ግን ሁኔታዎች በዚሁም ይቀጥሉ ከሆነ ትንሽ በቀጠናው ላይ ሌላ ተደራቢ ችግር ሆኖ የሚቀጥል መሆኑ ያው ዘገባዎች ያመላከቱ ነው። እንደው በሁለተኛ ደረጃ ቀደም የ2020 የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በፓሪስ ወይም የተደረገ ስብሰባ ነበረ። በተለይ ደግሞ ከማሊ፣ ከቡርኪና ፋሶ፣ ከቻድ ሀገራት ጋር በተለይ ደግሞ በሳህል ቀጠና ውስጥ የሚገኙ 5 ሀገራት ጋር ጠንካራ ወዳጅነትን ፈጥረው በፈረንሳይ እርዳታ ከነዚህ ቅድም ካነሳናቸው በአካባቢው ከሚንቀሳቀሱ አሸባሪ ተብሎ የተሰየሙ ድርጅቶችን የመከላከል ጉዳይ ላይ ሰፊ ስራ ይሰሩ ነበር። ከዛ ውጭ ደግሞ በ2021 በቻድ ኒጃሜና እንግዲህ ቀጣዩን ስብሰባ አድርጓል። ብዙዎቹ በኮሮና ቫይረስ ምክንያት ያው ስብሰባው በቪዲዮ ነበር እና በዚህ ስብሰባ ላይ የቀጠናው የምግብ አቅርቦት፣ የውሃ አቅርቦት እና የጤና ሽፋንን ከማዳረስ አንጻር ትኩረት የተሰጠው ስብሰባ ነበር። ከዛ ውጭ ደግሞ ከትናንት ወዲያ የነበሩ በቀጠናው ላይ የነበሩ ችግሮች፣ የጸጥታ ስጋቶች መሻሻል እንዳሳየም ተነግሯል። ግን ፈረንሳይ አሁንም በዚህ ቀጠና ላይ ኢቨን ቅድም ያነሳሽው 90 ወታደር በማሊ ድንበር አካባቢ የሞቱትን ማንሳት እንችላለን፣ ከዚህ በፊት የሞቱባትን ማንሳት እንችላለን እና ለቅኝ ግዛት ተገዢ ሀገር ትናንትና ቅኝ ስለገዛቻቸው ሀገሮች አስባ ነው ወይስ ዛሬም ጥቅሟን ለማስጠበቅ ነው? ኢቭን ወታደሮች የሞቱባት ዛሬም 5000 ከዛ በላይ ወታደሮች በአካባቢ ወታደር የለም ብላለች። በነገራችን ከዛ ይጨምራል ነው የሚወጣ አይደለ? የሞተም እየጨመረች ነው። እና ከዚህ አንጻር የነገሮች ሁሉ ችግር አሁንም አካባቢው እርስ በርስ ይሄ በፖለቲካ ጎጠኝነት ከመፍጠሩ ወይም ደግሞ ሆድና ጀርባ ከመሆኑ በላይ ትናንት ከትናንት ወዲያ ቅሪት አስቀምጣ ትናንት ከትናንት ወዲያ የነበሩ ችግሮችን ዛሬም እሳት እያስነሳች ለተባባሰ ችግር እንደተዳረገ ቀጠናው ይነሳል። በነገራችን ላይ እንደው ሞር ትኩረት አድርገን በኒጀር እና በአካባቢው ያደረግን እንጂ እስከ ዳርፉር መንሳት እንችላለን። ሳህልን ኤሪያ ያ ልክ ነው። መጨረሻ ላይ እንግዲህ ችግሮቹና ስጋቱ ሊሆኑ የሚችሉ ነገሮችን አንስተናል። ነገር ግን ከምርጫው መጠናቀቅ በኋላ ወደ ስልጣን የመጣው አካል ምን ምን ነገሮችን ይዞ ወደ ተስፋስ መምጣት ይችላል የሚለውን ያው እንግዲህ ቀጠናዊ ችግርም ቢሆን እንደ ሀገር ደግሞ እነዚህ ነገሮች ላይ እሰራለሁ የሚል ፕሮሚሶችን አድርጎ ነው ወደ ስልጣንም የመጣው። በተለይ የማህሙድ ባዙም ምን ምን ጉዳዮች አሉ፣ እነዚህ ነገሮች ላይስ ምን መሰራት ይችላሉ የሚለው በዋናነት እናንሳና እናጠቃልላለን። ኢኮኖሚ ላይና የጸጥታ ጉዳይ ላይ ያለው እናንሳ። እንግዲህ ጸጥታው አሁን ካነሳነው ነገር እንኳን መረዳት እንደሚቻለው ዋነኛው ጉዳይ ነው የሚሆነው። እዚህ ላይ እንደ ድል የታየላቸው ማህሙድ ባዙ ምንድን ነው አስቀድመ እንዳልነው የሀገር ውስጥ ሚኒስትር እንደ መሆናቸው የሀገሪቱን የሴኩሪቲ አፓራተስ በደንብ ያውቁታል፣ ይረዱታል ተብሎ ነው የሚታሰበው። እንግዲህ ተንታኞች እንደሚጠቅሱት ሰው ያለውን ጉዳይ በጥልቀት የሚረዱት ከመሆናቸው አንጻር አንዳንድ ማስተካከያዎችን ለመውሰድ አይቸግራቸውም የሚል ነገር አለ። እንግዲህ ኢኮኖሚ ላይ ሁለተኛው ጉዳይ ኢኮኖሚ ላይ ደግሞ ኒጀር እንግዲህ ከቅርብ ጊዜ ወዲህ በተለይም በኤፍዲአይ የፎሬን ዳይሬክት ኢንቨስትመንት ላይ ጥሩ እንቅስቃሴን እያሳየች ነው። በተለይም በበርካታ የዓለማችን የታዳጊ ሀገራት ላይ በትልልቅ ኢንቨስትመንቶቻቸው የምናውቃቸው ወይም የማናጣቸው ቻይና፣ ቱርክ፣ ህንድ በኒጀርም መሰለ ኢንቨስትመንት እንቅስቃሴ ውስጥ ገብተው የነበሩበትን ነው። በዛ መልኩ የተጀመሩ የኢንቨስትመንት እንቅስቃሴዎች አሉ በእነኚህ ሀገራት። እነኛን የማስቀጠል ጉዳይን ቀድሞውን በካምፔናቸው ሲያነሱት የነበረው ጉዳይ ነው በምርጫ ቅስቀሳቸው ላይ። ስለዚህ ቃል ገብተዋል እነዚህ የመሰረተ ልማት ዝርጋታዎች እንዲቀጥሉ፣ ተጨማሪ ፕሮጀክቶችንም አብረው ይፋ አድርገው የባቡር እንደዚሁም ደግሞ የነዳጅ ማስተላለፊያ ዝርጋታዎች ጋር የተገናኙ አዳዲስ የኢንፍራስትራክቸር ግንባታዎችንም ይዘው ለመምጣት ቃል ይገቡበታሉ። እንግዲህ እነዚህ ላይ ከሰሩ ምናልባት ቅድም እንዳልነው በውስጣዊ የሪሶርስ አቅም በግንባር ቀደምትነት የምትነሳ ስለሆነች ከቀጠናው ኒጀር ይህንን ወደ እድል ምን ያህል መቀየር ያስችላቸዋል፣ ምን ያህል ርቀት ያስኬዳቸዋል፣ በአካባቢው ያለው ቀደም ሲል ያነሳ ነው ችግር የሚለው የምናየው ነው የሚሆነው ማለት ነው። ተመልካቾች ስለተከታተላችሁን እጅግ አድርገን ነው የምናመሰግናችሁ። ውብርስ ተሰማና ዘላለም መሉ እንደተከታተላችሁት ባነሳናቸው 2 ርዕሰ ጉዳዮች ላይ ቆይታ አድርገናል። በድጋሚ ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።